ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። ፕሊዝ ሰብስክራይብ፣ ላይክ፣ ሼር አድርጉልን። እዚህ ላይ የምናየው ፊገርን በተመለከተ፣ ፊገር የሚል ኤለመንት አለው። ፊገር የሚለው ኤለመንት በውስጡ እንደ ኔስት አድርጎ የያዘው ወይም ከስሩ እንደ ቻይልድ የያዘው ፊገር ካፕሽን የሚባል አለ። እንደዚሁም ኢሜጅ ውስጡ ነው የሚሆነው። ፊገር የሚለው በኢሜጅን ካልተጠቀመ እንዴት አድርጎ ፊገሮችን ወይም ስዕሎችን ኢሜጆችን ዲስፕሌይ ሊያደርግ ይችላል የሚለውን ሀሳብ እናስተላልፋለን። እሱንም ቢሆን በሴክሽን ውስጥ ነው የምናስገባው። ስለዚህ አንድ ሴክሽን ይኖረናል፣ ከዚህ ስር አንድ ሴክሽን። እዚህ ጋር ሴክሽን ስናስቀምጥ እየለያየን ማስቀመጥ ይኖርብናል። አይ ቲንክ ለምሳሌ ሴክሽን ነው አይደለ? ይሄ አይዲ ስንት ይሆንለት የሚለውን እዚሁ መስጠት ይኖርብናል። አይዲያችን የዚህኛው ሶስት ይሁን። እስካሁን ያየነው አለ እንዝጋው ሴክሽን። ምክንያቱም ብዙ በሚሆንበት ወቅት ልንረሳው ስለምንችል መዝጋቱ በጣም ጥሩ ነው የሚል ሀሳብ አለኝ። ቀድማችሁ ዝጉት ነው የምለው። ከዛ ሴክሽን ውስጥ አንድ፣ ሁለት፣ ሶስት ብለን ነው እዚህ ውስጥ ማካተት የምንፈልገውን ነገር የምናስገባው። ስለዚህ እቺ ፊገር የምትለው መጨረሻ ላይ ነው የምትመጣው ማለት ነው። እቺ ፊገር የምትል ኤለመንት አይ ቲንክ ይሄውና፣ ፊገሩ ራሱ ኤንድ ታግ ስላለው መጥ ይኖርብናል የፊገሩን ማለት ነው። ፊገር ውስጥ ኢሜጅ ላኖር ፈልግ ያለው ኢሜጅ ነው የምታኖረው? አዎ። እሺ የኢሜጁን ሶርስ ንገረኝ አለኝ። ስለዚህ የኢሜጅን ሶርስ ልንገረው እዚሁ ፋይሉን። የኢሜጁ ፋይል አይ ቲንክ 21.jpg ይላል። አይ ቲንክ 20.png ቢሆን መልካም ነበር እላለሁ። ዋቴቨር ችግር የለውም። ይሁን 20.jpng ፒኤንጂ የሚለውን ነው የምጽፈው። ከዛ ከመዝጋቴ በፊት አንደኛ አሁን ፊገር ዲስፕሌይ ላደርግ ነው አይደል? ፊገሩን ዊድዙን ብነግረው ምንም ችግር የለውም። አለመንገርም ይቻላል። አለመንገራችን ግን ችግር የሚሆነው ምንድን ነው? ያለውን ሳይዝ ነው ዲስፕሌይ የሚያደርገው። አንዳንዴ ያ አግባብ ላይሆን ይችላል ማለት ነው። ስለዚህ ሀይቱን ደግሞ መናገር ይኖርብናል። በሀይት ኢዝ ስንት ነው ሀይቱ? 200 ቁመቱ 200 300 ይሁን ችግር የለም። 300 ይህ እንደፈለጋችሁ ማድረግ ትችላላችሁ። ሁሌም ቢሆን አልት ከኢሜጅ ጋር አልት ያስፈልጋል። አልት ማለት ከኢሜጁ ከሌለ እንዲያስቀምጥልን ሌላ ጽሁፍ ዲስፕሌይ እንዲያደርግልን ማለት ነው። እዚህ ጋር መጻፍ ይኖርብናል። አልተርኔቲቭሊ ምን ላድርገው? ቴክኖሎጂ የምትል ባይ ኢትዮጵያንስ የምትል እናስቀምጥ ማለት ነው። ስለዚህ አሁን ኢሜጅ እዚህ ጋር የምናስገባው ኢሜጅ ይሄ ነው። ሌላው ካፕሽን የሚባል አለ። የፊገሩ ካፕሽን ፊግ ካፕሽን ይባላል ጽሁፉ። ፊግ ካፕሽን ይለናል። ፊግ ካፕሽን። ከዛ በፊት ግን እዚህ ጋር እሺ ኤንድ ታግም አለው። ስለዚህ እስቲ ኤንድ ታግ እንጨርስ። ፊግ ካፕሽን እንበለው ኤንድ ታጉን። ከጨረስን በኋላ መሀል ላይ ነው። ካፕሽን ማለት ጽሁፍ ነው፣ ዝም ብሎ ሌብል ነው። ልንጽፍ ነው ጽሁፍ ነው የሚሄደው። ፊገሩን ሳንቀሳቀሰው አሁን ፊገሩን በስተቀኝ አድርገው በስተግራ አድርገው ስል ጽሁፉንም እንደገና አልልም። ከፊገሩ ጋር የተያያዘ ስለሆነ ጽሁፉም ፊገር ካፕሽኑም አብሮ ነው ጽሁፉ ጋር የሚሄደው ማለት ነው። ፊገር ካፕሽኑ ከፊገሩ ጋር ነው አብሮ የሚሄደው ማለት ነው። ስለዚህ ይሄ ለአያያዝ በጣም ጥሩ ነው የሚለውን መልእክት ነው። This is the book by ETO programming ምትላለች ማለት ነው። ስለዚህ ቼን ጽሁፍ ነች። ስቲል ሴክሽን ውስጥ ነው ያለ ነው። ምናልባት እዚህ ጋር ቀረ ብዬ እምለው ሌላ ነገር ይኖረናል፣ እሱን አሳያቸዋለሁ። እዚሁ ሴክሽን ውስጥ ሳንወጣ ማድረግ ይቻላል። እችን ግን እንያት። ፊገርን ጋ እንሂድ። እቺ ነች ዌብሳይታችን የሰራናት መጀመሪያ። ይኸው ኢሜጁ ምናምን አለ። ይህን ነገር ያስገባሁት ከፉተር በፊት ነው። ከፉተር በፊት ከሜትር በኋላ ማለት ነው። ስለዚህ ራንስ አድርገው ይሄውና፣ ይሄ ፊገር ነው። ፊገር ካፕሽን አብሮ ነው ያለው እንዳያችሁት። በጣም ጥሩ ነው። አብሮ ነው የሚሄደው። ስፔስ ፓራግራፍ ብታደርጉትስ ወደ ታች የመሄድ ነገር፣ ዲቭ ስታደርጉስ፣ ስታይሉን ስታስተካክሉ የዲቭን ብቻውን ለማኔጂንግ
በዚህ ወይ በጣም ስማርት ነው የሚል ሐሳብ አለኝ ማለት ነው። ሳይዙንም እዚህ ጋር ወስነናል። ሳይዙን ትልቅ ማድረግ ይቻላል። እንዲህ አይነት ነገሮች ለማስተዋወቅ ስንፈልግ፣ ለምሳሌ ቡክ፣ መጽሐፍቶች፣ የሚሸጡ መጽሐፍቶች ኦንላይን ካሉን የመጽሐፉን ኢሜጅ እዚህ ጋር ማሳየት ሊኖርብን ይችላል። እዚህ ጋር ማሳየት ሊኖርብን ይችላል። ወይም ደግሞ ኢሜጆች ስናብራራ የኢሜጆች እስከነ ካፕሽን ናቸው፣ ይሄ የእንትና ኢሜጅ ነው ምናምን የሚል ነገር እዚህ ጋር ልንጽፍ እንችላለን ማለት ነው። ሌላኛው አርቲክል የሚባል ነገር አለ። እዚሁ ፊገር ካፕሽን ውስጥ ነው ያለው። አብ ማለት ፊገር ውስጥ አይደለም፣ ሴክሽኑ ውስጥ ነው እንጂ ያለው። ሌላ ለማለት ፈልጌ አይደለም። ማለት ሴክሽኑ ሌላ ሴክሽን ልንፈጥርለት እንችላለን። ፊገር ካፕሽን ከፈለግን ሌላ ሴክሽን እንፍጠርለትና አርቲክል የሚለው ማለት ነው። ሌላ ሴክሽን እንፍጠር። አይዲ አብሮ ማድረግ ይቻላል፣ ከፈለግን መለያየት እንችላለን። አብሮ ማድረግ እንችላለን፣ አለዚያ መለያየት እንችላለን። አራት ቁጥር ነው አይ ቲንክ። ከዛ እንዝጋው። ሴክሽኑን ደግሞ እዚህ ጋር ሴክሽን ማለት ይጠበቅብናል። እንዲኒድ አንድ ሁለት ሶስት አለ። ስለዚህ እዚህ ውስጥ አርቲክል የምትባል አለች፣ እሷን ማስገባት ፈልጌያለሁ ማለት ነው። አርቲክል አንዳንዴ ወደ ሌላ ጋር ለመሄድ ዌብሳይት እያነበባችሁ ስለ አንድ ርዕስ ሌላ ጋር ጎን ላይ ልታገኙ ትችላላችሁ። ያቺ ዌብሳይት የራሳችሁ ሊሆን ይችላል፣ የሌላ አካል ሊሆን ይችላል ማለት ነው። ዋናው ጉዳይ እንደ አርቲክል የሚነበቡ ከዚህ ዙሪያ በዚህ ዙሪያ ጋር በተያያዘ እነዚህን አርቲክል ያንብቡ አይነት ነገር ነው። ስለዚህ እሱን በዚህ ውስጥ ማስገባት ይቻላል። ይሄ ነገር ብሎክ ነው፣ ብሎክ ነው፣ ለአያያዝ እንዲመች ነው፣ ኮንቴይነር ነው። አርቲክል ብለህ ያቺ አርቲክሏ አንደኛ ገላጭ ነው። ያቺ የጻፍካት ውስጧ የጻፍናት የጻፍሻት ኮንቴንቱ አርቲክል መሆኑን የሚያሳይ ነው ማለት ነው። አርቲክል መሆኑ ፊገር የሚለው ፊገር እዛ ውስጥ መጻፍሽን የሚያመለክት ነው፣ መጻፍህን የሚያመለክት ነው። ስለዚህ አንደኛ ቃሉ ገላጭ ነው፣ ሁለተኛ ብሎክ በብሎክ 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 የሆነ ኮንቴይነር ውስጥ ያዝ ነው። ይቅርታ ትን ብሎ ነው በአጋጣሚ። ስለዚህ የሆነ ኮንቴይነር ውስጥ ያዝናት ያቺን ነገር እዛ ውስጥ አንድ ሁለት ሶስት ኮንቴይነር ውስጥ ለምሳሌ ኮንቴ ሲኤስኤስ የሚባል አለ። ለማሳመር ስንፈልግ ውስጥ ያለውን እያንዳንዱን አንነካካም። አርቲክል የምትለውን ፒክ ታደርጋለህ፣ ወይ ሴክሽን የሚለውን ፒክ ታደርጋለህ፣ ፊገር የሚለውን ዲቭ የሚለውን ናቭ የሚለውን ፒክ አድርገህ ታሳምረዋለህ ማለት ነው። ስለዚህ ይሄ ላያያዝ ክላሲፊኬሽን ነው ማለት ነው። ክላሲፋይ አድርገህ በአንድ መርጅ ማድረግ ሴክሽን 1 ሴክሽን 2 ሴክሽን 3 ይሄም በጣም አመቺ ሁኔታ ነው ማለት ነው። ሲምፕሊ የሚጻፉ ጽሁፎች ናቸው። በጣም ረጅም ነው። አክቹአሊ ይሄም ከሃው ቱ ፕሮግራም ላይ የተወሰደ ነው። አርቲክል ያው የተለያዩ ለየት ያሉ ነገሮች አሉት። እዚሁ አንድ ላይ ባሳያችሁ ይሻላል ሐሳቦች ስላሉት። እሺ እዚህ ጋር እናምጣና 1 2 3 እንግባ። ከዛ እንየው አርቲክል ከሚለው ጋር እንጀምር። በጣም ጥሩ ስማርት የሆኑ አይዲያዎች አሉ እዚህ ጋር። ስለዚህ አርቲክል ውስጥ ሴክሽን 4 ውስጥ ነው አርቲክል ያለው። ቢ ኬርፉል። ከዛ አርቲክል ላይ ሄደር አስቀምጥን። ስለዚህ አርቲክል እንደ ሄደር ሲምፕሊ ሄደር የሚለው ኤሌመንት አለ። ለመለያ ነው፣ ብሎክ ነው፣ ሴክሽን ነው። በምንም ብታደርግ በዲቭም ማድረግ ይቻላል ይሄን ነገር፣ በዲቪዥን ማድረግ ትችላላችሁ። ነገር ግን ለመለያየት ስንፈልግ በዚህ ወይ ብናደርገው መልካም ነው። አርቲክሉ ራሱ ሄደር አለው። ሄደሩ የሚለው ምንድን ነው? ፍሮም ይልና ኢትዮ ፕሮግራሚንግ ይላል። ከዛ ፊቸር ኢንክሉድ ፊቸርስ ኢንክሉድ ይልና ይሄ ዩአይኤል የምናውቀው ነው። ምንም የተለየ ነገር አይደለም ማለት ነው። ስለዚህ እነዚህ እዚህ ላይ ሪች ካቨሬጅ ኦፍ ዲ ካቨሬጅ ኦፍ ዲ ፋንዳሜንታልስ including two chapters on control statements ምናምን እያለ ታይታላችሁ። ሁሉም ሊስት አይተሞች ናቸው። ይሄን አይተናል። ሌላኛው እዚህ ጋር አዲስ ነገር ያየነው ማርክ የሚል ነው። ማርክ የሚለው ማድመቅ ነው። ይሄ በማርከር ማድመቅ አይነት ነገር ነው። እንደ ቢጫ አድርጎ ያሳያቸዋል፣ ቢጫ አድርጎ ያሳያቸዋል። እነዚህ ማርክ የተደረጉት ለዛ ነው ማርክ የሚለው። ከዛ ጋር የተያያዘ ነው ማለት ነው። ሌላ ዲቴልስ እና ሰመሪ በጣም ስማርት የሆነ ግንኙነት አላቸው። ዲቴልስ እቺ ማለት ነች። እቺ እንዲሳረጋት አሁን ፕላስ ሆነ። ስለቀው ወረደ እንዳለ እዚህ ውስጥ ያለው ዲቴልስ ውስጥ ያለው እንዳለ ይመጣል፣ ይታፈናል ዲቴልስ ውስጥ ያለው። ከዛ ስለቀው ይወርዳል ዲቴልስ።
እንደዚህ አይነት አይዲያ ያለው ነው። ሰመሪ እና ዲቴል አንድ ላይ ናቸው። ሰመሪ መሆኑን እዚህ ጋር ማሳየት ይኖርብናል። ይሄኛው ራን ስናደርግ እነዚህ ነገሮች አናያቸውም፣ መጀመሪያ ላይ አናያቸውም። ሲምፕሊ ሪሴንት ኤዲሽን ቴስቲሞኒያልስ የሚል ሰመሪውን ነው የምናየው። እነዚህ ነገሮች ይታፈናሉ ወይም ደግሞ ሚኒማይዝ ይደረጋሉ ማለት ነው። ስለዚህ ይሄ ዌብሳይት ሳይዝ ለመቀነስ የማይፈለጉ ነገሮች ካሉ ሰው እንዳይሰለች ሚኒማይዝ ተደርጎ ይቀመጣል። ሲፈልግ እቺን ያይና አሃ እቺ ሪሴንት ኤዲሽን ቴስቲሞኒያልስ እሺ ክሊክ ላድርገው። ሲክሊክ ሲያደርገው እነዚህ ሊስት ድሮፕ ዳውን ሳይሆን እንዳለ ዲስፕሌይ ይሆናል ማለት ነው። በሙሉ በዛ ወይ ነው የሚሰራው። ዲቴልስ ከዚህ ጋር ነው የተያዘው። በጣም ስማርት ነው። እንዳያችሁት ዌብሳይታችሁ ላይ አድ ብታደርጉ መልካም ነው እንላለን። አርቲክል እዚህ ላይ ያበቃል። ዲቴልስ ይዘዋል፣ ሰመሪ ይዘዋል። አርቲክል እነዚህን ብቻ ነው ወይ የሚይዘው? ዲቴልስ እና ሰመሪ ነው ወይ? አይደለም። ሌሎች ፊቸሮች ይሄው እዚህ ጋር ሌላ ነገር ነው። እዚህ ሌላ ጋር ነው። ዲቴልስ እንደ አንድ ነው የያዝ ነው እንጂ እሱ ነው ማለት አይደለም። አሳይድ የሚባል ይሄም ብሎክ ነው። ሰምታይምስ ሰፖርት ላያደርገው ይችላል የኛ ብሮዘር፣ የአንዳንዶቻችን አንዳንዶቻችን ብሮዘር ሰፖርት ላያደርገው ይችላል። እነዚህን እንደ ዲቪዥኖች ናቸው፣ ዲቪዥን ለማድረግ የሚያገለግሉ ናቸው የሚለውን መልእክት አስተላልፋለሁ። ከዛ ሴክሽኑ ተዘጋ፣ አርቲክል ተዘጋ ይላል። እንደገና ሴክሽን ተዘጋ ይላል። እስኪ እች ነገር ቴስት አያታለሁኝ። ለማንኛውም ያ ዌብሳይት ኤችቲኤምኤል ዶክመንት ራን ያደርጋል፣ ሁል ጊዜ ራን ያደርጋል። ለምን ራን ያደርጋል? ኤረር ዲቴክት አያደርግም ብሮዘራችን። ዲቴክት ለማድረግ ኤረር ቫሊዴሽን አለ። እሷ ዌብሳይት ላይ መሄድ ትችላላችሁ፣ አሳይቻችኋለሁ አንድ ሌክቸር ላይ ከዚህ በፊት፣ እዛ ላይ መመልከት ትችላላችሁ የሚለውን መልእክት አስተላልፋለሁ። እስኪ እች ነገር ራን እናደርጋት ስል ቴስት ዋን ክሊክ ሳረጋት ይኸው ይሄ እንዳለ ያየነው ነው። ይኸውና ማርክ የሚለው ፊቸርስ ኢንክሉድ ይልና ይሄ ማርክ እያደረገ ይሄ ማርክ የሚለው ነው። ሌላኛው ሪሰንት ኤዲሽን እቺ አሁን ሰመሪ ሆነች ማለት ነው። ሰመሪ ዲቴልስ የሚለው ይኸውና እቺን ስትነኩ ዲቴልስ ይሰጣል። ሌላኛው እዚሽ ጋር ያለው ነገር ምንድን ነው? አሳይድ ኤለመንት ኢዝ ናት ፎርማትድ ባይ ዚ ብራውዘርስ ይላል። አሳይድ የሚል ነው፣ ሲምፕሊ ዲስፕሌይ ማድረግ ነው። አዲስ መስመር የለውም፣ እንደ ፓራግራፍ አይደለም። በዚህ ወይ ማድረግ ይቻላል። ከላይ የለቀቀው አዲስ መስመር የለም ለማለት ፈልጌ ነው። እነዚህ ፊቸሮች አድ ብታደርጉ ዌብሳይታችሁ ላይ መልካም ነው የሚል መልእክት አለኝ። ይህ ኢትዮ ፕሮግራሚንግ ነው። ፕሊዝ ሰብስክራይብ፣ ላይክ፣ ሼር አድርጉልን። ከዛ በፊት ግን አንዴ ፖዝ አድርጌ ኮዷን እዚሽ ጋር የሆነች የተደጋገመ ነገር ስላለው እንዳንደነጋገር ላስተካክላት። እሺ፣ ስለዚህ አስተካክየዋለሁ። ይሄው ነው ይችኛዋ የሴክሽን ፎር ይኸው ሴክሽን ፎር እና ሴክሽን 4 በሴክሽን ከከፋፈላችሁት ለማኔጅመንት ራሱ በጣም ይመቻል። ፉተር ነው ይሄ፣ ምንም አያስቸግርም። አርቲክል የሚለውንም አይተናል። የአርቲክል ላይ ሄደር እንዳለው ሄደር እዚህ እንደሚያበቃ ምናምን አይተናል። ይህ ኢትዮ ፕሮግራሚንግ ነው። ፕሊዝ ሰብስክራይብ፣ ላይክ፣ ሼር አድርጉልን። ባይ ባይ።